ፍረዱኝ ደራሲ አበራ ለማ ተራኪዎች ዳዊት ዓለሙና ባንቺ አምላክ ስለሺ ፍረዱኝ ቺ ባለቤቴ ወርቅ አንጠፉ የዋዛ ሴት እንዳትመስላችሁ ትናንት እርጥባል ሀገርነቷ ራሴን እንዳላዞሮ ሁሉ ዛሬ ደግሞ ዘመናዊነቷ ቆም ስቅሌን ያሳጣው ነው ለዚህ ነው የዋዛ አትምሰላችሁ ይምላችሁ አሁን ያደምሰው የኔ ሚስት እንግሊዝ ነች እያለ ሲሰብካችሁ ታምኑት ይሆናልኩ የሱ ሚስት እንኳን እንግዲህ እዚህ ጎረቤቶቻችን ስንት ሀገር ጠፉናው ምን ማለት ነው ዘሎ እንግሊዝ ላይ ፊጥ ማለት የኔቱ ወርቄ ግን እኔ እንደሰው ዘልዬ እንግሊዝ ምናምን ላይ ፊጥ አለልም እንጂ ልበልብል የሚስተካከላት ልባም የለም ያየችውን የሰማችውን የተማረችውን እንደ ነጭ ጨርቅ አቅልማ ነው የምታስቀረው ታዲያ አንዳንዴ ስልጡንነቷን በጣም ስታበዛው ታናድደኝና ስለ ጥንትሷነቷ ሳስብ ደግሞ መለስ ብዬ በኩራት ደሰታለሁ ትናንት ከረባት አሰሬ ስታይኝ ያገር ያለ ወይኔ ድረሱልኝ ንጉስዬ ሊታነቅ ንጉስዬ ሊታነቅ ነው ትል የነበረችው ዛሬ የሸሚዝና የከረባት ቀለም ከልብስና ከጫማ ጋር አይሄድም እኮ ስትለኝ አሁን ምን ይባላል ልጅ ለናቷ ምጥ አስተማረች ትሏት ይሆን የሚገርም እኮ ነው ሰላሌ ውስጥ ይርኖ በምትባል አንዲት የገጠር መንደር በመምህርነት ተቀጥሬ ማስተማር በጀመርኩ በሶስተኛው ወሬ ላይ ነበር ወርቅ አንጠፉ ውሃ ከምንጭ ቀርታ ስትመጣ አይቻት በውበቷ የተጠራሁት የማስተምርበት ትምህርት ቤትና የቤተሰቦቿ ቤት የተራራቁ አልነበረም ክትትሌን ለጠዋት ለማታ አደረግኩትም ሳልውል ሳላድር ነው በውስጤ የተጸነሰውን የመውደድ ሽል ባጭሩ ለመገላገል የጠቀመኝ ግን የትምህርት ቤታችን ዘበኛ ማማከሬ ነበር ዘበኛው ቤተሰቦቿን ስለሚያውቁ ሽማግሌ ለመላክና ፈት በመሆኗም ያላንዳች ችግር ጋብቻችንን ለመፈጸም አመቺ ሁኔታዎች ተፈጠሩልኝ ከሰርጋችን ቀደም ብሎ ለጥሉሽ የሚሆን ልብስ መግዛት ነበረብኝና አንድ ቅዳሜ ቀን ፍቼ ከተማ ለገበያ ወጣን ልብሱ በወርቅ አንጠፉ ምርጫ የሚገዛና በልኳም የሚሰፋ በመሆኑ እኔ እሷ እና ዘበኛው ተያይዘን ነበርን ይሄር ነው ከሱቅ ሱቅ እየዞርን ደስ የሚላትን የዘመኑ ምርጥ የሴት ጨርቅ እንድትመርጥ ሙሉ መብት ሰጠዋዝ ግን ጥሩ መራጭ ልትሆን አልቻለችም ስለዚህ እኔ ራሴ መርጥላ ጀመር ይህ በጣም የሚስማማሽ ነጫር ነው ከአንቺ ቀይ መልክና ከምጥኑ ቁመትሽ ጋር ሽንሽኑ ተስማሚሽ ይሆናል አልኳት ስንት ይለዋል አለችኝ ጨርቁን በንቀት አይን እየተመለከተችው በሜትር 10 ብር ነው 3 ሜትር በቂሽ ነው መለስኩላት ጨርቆስ እየድረስ ይህም አንድ በሬ ይገዛ የለም እንዴ አያሻኝም አለችና ወድዋለዋ ተፈናጠረች ታዲያ ከዚህ አነሰ የለም እኮ አልኳት ለማግባባት እየሞከርኩ ለምን ሞልቷል ኧረ ሞልቷል ወርጅናሊው ባለሱቅ ባለገመድ የለህም አለችውና ሌባ ጣቷን ወደ መደርደሪያው ቀሰረችው ባለሱቁ መኖሩን ገልጦላት ጣቃውን ስቦ አወጣው ጨርቁን ሳው ላግኔ እንኳ አስጠላኝ አይሆንም ብዬ ብቆጣትም የምትበገር አልሆነችም
የአካባቢዋን ወይዛዝርት ከፍተኛ ምርጫ በማግኘቷ እየተደሰተች በሜትር 3 ብር ከፍዬ 3 ሜትር ጨርቅ ይዤውጣው ቀጥለን ወደ ጫማ ሱቅ ሄድን። ማቼም እንደዝነኛው የወልዴን ሱቅ የሚያህል ዘመናዊ ጫማ የሚሸጥ በመደብር የለም። የምናንተም የምታውቁት ሌላ አለ እንዴ? ለወርቅ ያንጠፉም ቀልቧ ያረፈባት እንደና ቆዳ ጫማ እንድትመርጥ ሰፊ እድል ይሰጣታልና ገብተን ምረጪ አልኳት። በመስታወት ሳጥን ውስጥ ለአይን የተደረደሩትን ተዟዙረን አብረን አየናቸው። ለመምረጥ የአይን አዋጅ የሆነባት መሰለኝና ሻል ያለውን አስወጥቼ እንድትለካው አደረግኳት። እየቀፈፋት ተጫማችውና አንጋሪ የስጫማም አልገኝ ብላኝ አውልቅ አወረወረችው። ምን ነው ምን ጎደለው ጠየቅኳት። አያሻኝም አለችና በአይኗ ሌላ ጫማ ፈላልጋ ያንን አምጣው ብርቅርቁን አለችው። የመደብሩን አሻሻጭ ምን አይነት ይሆን ብዬ አይኖቼን የአሻሻጭ እጆች ወደሚያርፉበት ስወረውር አንድ ጥንድ ላስቲክ ጫማ ይዞ ወደኛ መጣ። ምን ነው አልኳት ተደናግጬ። ይሄ ነው እኔ የምሸው ይሄን ነው እጥብ እያደረግኩ ለጧት ለማታ የምጫማው አለችና ትለካው ጀመር። አየሁት ያምር ኦሪጂናል ዩኮንጎ ነው ብላኝ አውልቃ የሁለቱን እግር ጫማ ከጉያዋ ስር ሸጎጥ አደረገችው። ልኳ ቢሆንም በምርጫዋ ንድድ ብሎኝ ሂሳቡን ከፍዬ ከሱቁ ተያይዘን ወጣን። የሚገርማችሁ ደግሞ ዘበኛውን በእሷ ምርጫ ሁሉ መስማማታቸው ነው። ምን ነካቸው እሳቸውን ደግሞ? ይቺው ወርቅ ያንጠፉ ይቺው ባለቤቴ ዛሬ እንዲህ ዘምና ፍዳይ ልታስቆጥረኝ ያኔ ክፉኛ ተጃጅላብኝ ነበር ነው የምላችሁ። የዚያ ዕለት ልብሷንና ጫማዋን ከገዛም በኋላ ለአዳራችን ወደ አልቤርጎ ነበር ይሄድ ነው። አልጋ ከያዝን በኋላ ዘበኛውን ወደ ዘመዶቻቸው ቤት ሸኝተን ለስላሳ መጠጥ አስመጥጠን እየጠጣን ሳለን ሳልገዛው የረሳሁት ዕቃ ስለነበር ወደ ሱቅ ትቻት ሄጄ ሳለው የሰራችው ሥራ ምንጊዜም አይረሳኝም። የተከራየነውን የሽቦ አልጋ የረገበ ወይም የተወጠረ መሆኑን ለመፈተሽ ያህል አንድ ሁለቴ በቁሜ የወደቅኩበት ስንጋለልበት ለጋስ ወርቅ ያንጠፉ አይታኝ ኖሯል። እኔ ሱቅ ደርሼ እስክመጣ ድረስ እኔ እንዳደረግኩት ለማድረግ ስትንደረደር ሄዳ አልጋው ላይ ስትወጣ ሽቦ አንጥሮ ከወለሉ ላይ አነጠፋት። ነፍስና ሥጋዋ በድንጋጤ ሲለያዩ ከወደቀችበት ተነስታ እናንተዬ ምን ሰይጣን ነው ገፍትሮ ይጣለኝ ብላ ከአልጋው ስር በአይኖቿ ስታፈላልግ ትልቅ ነጭ የሽንት ፖፖ ታያለች። ውይ ለካስ የሰይጣን ኑሯል ከአልጋው ስር ተቀምጦ አፈር ድሜ ያስጋጠኝ ጉድ ትልና ፈርታ ከነክንብንቧ ከክፍሉ ጥግ ትቆማለች። ቀስ ብላ ወደ ፊት ለፊቷ ስታይ ግድግዳ ላይ ተሰቀለው ትልቅ መስታወት መልሶ መልኳን ያሳያታል። ወይኔ ጉዴ የቤቱን ባለቤት ሁኔታዬን ቁመው እያዩኝ ናቸው ለካ። እሷ ግን የራሷ መልክ መሆኑን ልብ ባለማለቷ ከቆመችበት እንባዋን ታፈሷለች። በዚህ ጭንቀት ላይ እያለች ከሱቅ ተመልሼ ስመጣ የኮካኮላ ጠርሙሶቹና ብርጭቆቹ በሙሉ ከሲሚንቶ ወለል ላይ ተከስክሷል። የድንጋጤ ውጋት ቀስፎ እንደያዘኝ ወርቅ ያንጠፉ እያልኩ ወደ ክፍሉ ስገባ ከግድግዳ ጥግ ቆማ እየተንሰቀሰቀች ስታለቅስ አገኘኋት። ምን እንደሆነች ስጠይቃት አሁን ያጫወትኳችሁን ድርጊት ገለጸችልኝ። የገመተችውና ያሰበችው ሁሉ እርሷ እንዳለችው አለመሆኑን በጥሞና አስረድቻት አረጋጓት። እናንተውዬ የሰው ባህሪ ለውጥና ማንነት ጥንት እንደነበረው መሆኑ ቀርቶ ሌላ ሰው መስሎ ሲቀርብ እንዴት የሚያስደንቅ መሰላችሁ?
ይደንቃል እኮ። ይቺው ዛሬ ተለውጣ ሌላ ሴት መስላ የምትታየኝ የኔቱ ወርቅ አንጠፉ። ስለ ጽዳት የነበራት ዕውቀት እንኳን ሳይቀር ኋላ ቀር ነበር እኮ። የሚስትን ገመና ዝም ብለህ ለማንም የምትገልጥ ባለጌ ነህ እንዳትሉኝ እንጂ የሰራችሁ ጉድ እኮ ተነግሮ አያልቅም። እስኪ አንዱ ልንገራችሁ። መቼም ጫወታ ከጀመሩ እኮ ችግር ነው ይሄ አፍም። ከይድኖ ተቀይረን ፍቼ ከተማ ገባንና አንድ ዘመናዊ ቤት ተከራይተን ኑሮ ጀመርን። አንድ ቀን እንደተለመደው ለማስተማር ወደ ትምህርት ቤት ሄጄ በነበረበት ወቅት ምን ሰራችኝ መሰላችሁ? የቤቱ ወለል ሳንቃ ነበር። ይሄ ጣውላ አይ ጣውላ ቤት አሁን እንዲህ ሊረሳ? ያኔ እኮ ጣውላ ቤት ዘመናዊ ቤት ነበር። ዛሬ ግን እና ያንን ሳንቃ ልብ ብላ የኔቱ ወርቅ አንጠፉ ታስተውላለች። እንደ መጫኛ እኩል ተሸንሽኖ እየገጠመ መነጠፉን ልብ ትላለች። አንድ ባንድ ቆጠረችው 37 ነው። በእያንዳንዱ ሳንቃ መካከል ክፍተት ማለቴ ቀዳዳ ታያለች። ይሄ የከተማ ቤት ደግሞ ንቃቃት ይጎደዋል መሰል ትልና ራሷን ትጠይቃለች። ለዚህ መልሱን ወዲያው ታገኛለች። እበት አምጥታ የሳንቃውን ወለል መለቅለቅ፣ በተለይም በየሳንቃው መካከል የሚታየውን ክፍተት እየለሰነች መድፈን። እናም ባሰበችው መሰረት ወለሉን ለቅልቃ ጨረሰችው። ቤቱን እበት በበት አደረገችው። የጣውላ ቤቱን ቀን ለምሳ አገር ሰላም ኖ ብዬ ስገባ ርቦኝ ስለነበር እንደ ተንደረደርኩ ከሳሎኑ ዘዋልኩ። ያደረግኩ ጫማ ሸራ ኖሯል። ምን እንዳደረገኝ ባልነግራችሁ ነው የሚሻለው። አይ ብቻ እንዳስቁብኝ፣ ሶስት ያንጥሮ እያዳፋ ወስዶ ከግድግዳው ጋር አላተመኝ። ደነገጥኩ። ቤቴ መሆኑን ለማመን አልቻልኩም። ደመ ነፍሴን ወርቅ አንጠፉ አልኩና ተጣራው። ለካስ ማር ቤት ኖራለች። ድምፄን እንደሰማች ንጉስዬ፣ ንጉስዬ መጣህ እያለች ከጣሪያ በላይ እየጮች ወደ እኔ መጣች። ስታየኝ እንዳልነበርኩ ሆኜ ከግድግዳ ጥግ ሽጉጥ ብያለሁ። ደንታ መልሰጣት እሷን ሁኔታዬ። አይኖቿ የተወረወሩት ፍሬን አሊዝ ብሎት ጎማው እንደተንሸራተተ መኪና መንታውን ወለሉ ሙልጭ አደረገው መስመር ላይ ነበር። ምን ነው ስደክሙዬ እንዲህ የምታዳልጠው? አሁን ዘሊዳው ጊዮርጊስ ይህን ይወደዋል። ደግ ስራ ነው የሰራኸው እያለች ትውረገረግብኝ ጀመር። ቀና ብዬ አየኋት። እሷም እንደኔው አስሬ ስትወርቅ ስትነሳ በበቱ ተለቅልቃ ማጥ ውስጥ የገባች አይጥ መምሰሏን ልብ አልኩ። የእኔ ወርቄ ያሳዘነችኝ ለቤቱ አሳቢ መሆኗን በጣም ሆን እንድኮራባት ቢያደርገኝም ባለማወቅ የጣውላውን ቤት ስትለቀልቅ ብዙ እንደ ተጉላላች ገመትኩ። ምንም አይነት የቅሬታ ምልክት አላሳየውም። በጥንቃቄ ግድግዳውን እያስታከኩ ወደ ጓዳ ገባው። ወርቄን ጠራዋትና የሚለቀለቅ ወለላ ለመሆኑን አስረዳዋት። ታዲያ ከጠባ ሁሉ የሚያስደስተኝ የነገሯትን ወይም የሰጧትን ትምህርት የምትቀበልና ዳግመኛ ተመሳሳይ ስህተት አለመፈጸሟ ነው። የዚህንም አይነት ያለአዋቂነት ስህተት ዳግም ፈጽማው አታውቅም እላችኋለሁ። ብቻ የኔ ወርቄ ታሪክ አያልቅም። ዛሬ ዘመናዊ ሰው ሰላምታ አሰጣጥ እንኳን ሳይቀር ከጊዜ ወደ ጊዜ መልኩን እየቀየረ በመጣ ቁጥር እንደ ጊዜው የሆነ ሰላምታ አሰጣጥና አቀባበል አይነቱንም ደጋግማ ልታስተምረኝ ትቃጣለች። ንጉሥ ሀይ ነው የሚባለው ትለኛለች። አሁን አንዳንዴ ነሸጥ ሲያደርጋት የሆነ ሰላምታ እግዚአብሔር ይመስገን ምናምን እያልኩ ያረዛዘምኩ ቀን። ቀድሞ ግን እንዲህ አልነበረችም እኮ። ከምኗ የተጣላች እንደምትባሉ አይነት ነበረች። ቅጥና ስርዓት አልነበራትም።
አንድ ጊዜ በዚሁ የሰላምታ አሰጣጥ ጉዳይ ላይ ሰራችኝን ስራ መቼም አይረሳኝም። እንዲያው ዝም ብለህ ስታበዛው ነው። ዛሬ ለምን ሰለጠነች ብለህ ትንሹን ስተቷን እያጎላ ጆሮና ቀንድ እያወጣ ስሟን ስታጠፋው ነው። አትበሉኝና የወርቅዬና አንድ ትዝታ ደግሞ ላጫውታችሁ። መቼም የሷ ነገር እኮ ጫውታ ከጀመሩ አያልቅም። ገና ከቤት ከመውጣታችን በፊት አንዳንድ የጥንቃቄ መመሪያዎችን ሰጠዋት። አየውልሽ ወርቄ፣ አሁን ተስፋዬ የሚባል ጓደኛ ቤት እንሄዳለን፣ አስተዋውቅሻለሁ ብዬ ወንበር ላይ አስቀምጬ ነበር የነገርኳት። እሺ አለችና ከተቀመጠችበት ተነሳች። ተስፋ ይባላለሁ ሲልሽ ወርቅ አንጠፉ አዘርፈኝ ይባላለሁ በዩ። እሺ እሺ አለች እየተቻኮለች። አላመንኳትም። እንደገና ሁለቴ ሶስቴ፣ ከእንደገና አሁንም ሁለቴ ሶስቴ አጠነዋትና ከቤት ወጣን። ጓደኛዬ ቤት ደረስን። እኔ ሳሎኑን በር አንኳኳው። ጓደኛዬ ብዙም ሳይቆይ በሩን መጥቶ ከፈተና ሄለው ንጉስ ብሎኝ ወደ በረንዳው ሊወጣ ሲል የኔቱ ወርቄ ተሽቀዳድማ ወርቄ አንጥፎ አዘረፈኝ ይባላለሁ ብላ ከጣሪያ በላይ ስትጮ እሆነው እገባበት ጨነቀኝ። ምን አለ ምድር ተከፍታ ብትውጠኝ። በጣም ሁን አርጌ አፈርኩ። ተስፋዬ ሁኔታው እሱንም ግራ ቢያጋባውና ቢያስደነግጠውም እንዳይታወቅበት ስሜቱን ውጦ ወደ ሳሎን ይዞን ገባ። እኔ ግን አፍረቴ ከፊቴ ላይ እስኪነበብ ድረስ ግንባሬ በነጭ ላብ ተጠመቀ። ወይ ወንበር ወንበር ተሰጠንና ቁጭ እንዳለን የተስፋዬ ሰራተኛ ሌላ መጠጥ ይዛ ቀርባ በቅድሚያ ለሷ ስትሰጣት ወርቅ አንጠፉ ከመቀመጫዋ ተነስታ ኩታዋን እያስተካከለች ወርቅ አንጥፎ አዘረፈኝ ይባላለሁ አለች። ሰራተኛዋ ተደናግጣ ሳይታወቃት በቁሟ ያዘችውን ብርጭቆና የኮካኮላ ጠርሙስ ለቀቀችው። እንግዲህ ምኑ ልንገራችሁ፣ ያ ብርጭቆና ያ ጠርሙስ ከዚያ የስሚንቶ ወለል ላይ ዱቄት ሆነም። ይህኔ የቡኤ ለከት የመሰለው ክብ ፊቷና አበባ የመሰለው መልኳ ሁሉ ጠፍቶኝ ለጥፋትና ለውርደት እኔን የምትከተለኝ ትንሽ ሴጣን መስላት አየችኝ። ተቀየምኳት ከማለት ይልቅ ከአንጀቴ ጠላኋት ማለቱ ይቀላል። ተስፋዬ የተፈጠረውን ጭንቀት ለማቃለልና ሁለታችንንም ለማረጋጋት ብሎ መጥረጊያ ይዞ ሲመጣ እኔ በአይኔ ወርቄን ቀና ብዬ ፈለግኳት። ከሁሉ ቀድማ የፈሰሰውን ኮካኮላ ከወለሉ ላይ በእጇ እየጠረገች የብርጭቆና የጠርሙሱን ስብርባሪ በመልቀም ላይ ነበረች። ደጋግማ ብቻ አይቴን አይቴን፣ አይነጥ ላይ ኖረባቸው ይሆናል አይቴን፣ ውይ ውይ፣ ወይ ድመት ገለው ይሆናል አይቴን እያለች ሰራተኛዋ እቃው ሊሰበርባት የቻለበትን ምክንያት ትዘረዝር ጀመር። አይ ላይ ልንተያይ አልቻልንም። ስራዋም ንግግሯም ወደው አይስቁ እንደሚባለው ከጣሪያ በላይ እያንከተከተ ያስቀን ጀመር። ሆሆ ንጉሥ አይሳቅም፣ ጡር ነው። እክል ያለበት ሰው ያሳዝናል። ጠበል ቢሄዱ ነው እንደሚበጃቸው መንገር፣ እያለች መልሳ ገሰጸችኝ። ይብሱን አሳቀችኝ። ሆሆ ሁሉንም ነገር እንደገና ተስተካከለና ተስፋዬ ራሱ ያስተናግደን ጀመር። ወርቅ አንጠፉ በብርጭቆ ያንን ኮካኮላ እየሞላች ትገሽሮ ጀመር። በሁለት ትንፋሽ የአንዱን ጠርሙስ አጋባችውና ፈጠጠች። ተስፋዬ ሌላ ጠርሙስ ከፍቶ ሰጣት። ብርጭቆ ማላስፈለጋት እሷን ከነ ጠርሙሱ በአንድ ትንፋሽ ለመጨለጥ ትተጋለች። ጋዙ እየተናነቃትና እያገሳች ከአፏ ላይ ሳትመልሰው ጨረሰችው። ደነገጥኩኝ።
በአይኔ ተቆጣዋት። ግን ሊገባት አልቻለም መሰለኝ። ንጉሥዬ እንዴት ይዋዋል ይጣፍጣል በል አለች። እኔ መልስ አልሰጠዋትም። ምን አይነቷ ናት በእግዚአብሔር! ተስፋዬ ፈጥኖ በጣም ጥሩ ነው ሸዋ አደርጋል አላትና ሶስተኛ ጠርሙስ ከፈተላት። አሁንም ልትጨልጠው ትታገል ጀመር። ትግስት ያለቀ እጭ። አሁንስ ቀስ እያልሽ አጠጪም እንዴ? ንጉሥዬ ይጣፍጣል እኮ ከተነፈሰበት ደግሞ ማን ያል ይህን ጣሙን ያጣ ይሆናል አለችና ታንደቀድቆ ጀመር። በቃ ተስፋ ቆረጥኩኝ። እንዳላየው ማለፉን መረጥኩና በሆኖ ባልሆኖ ወሬ ተስፋዬን አጥምጄ ድርጊቷን እንዳው ለማዘናጋት ሞከርኩ። ግን ብዙም አልተሳካልኝም። ሌላ አራተኛ ልታስመጣ መዘጋጀቷ ሲገባኝ ወደ ቤት መሄድ አለብን ብዬ ተስፋዬን ውጥር አድርጌ ያዝኩት። ሁኔታዬ ገብቶት ይሁን ወይም አይሁን ባይገባኝም ጥቂት ከተግደረደረ በኋላ እንድንሄድ ፈቀደልንና ወደ ቤታችን ተመለስን። በመንገድ ላይ ኩርፊያ አይሉ ዝምታ ሁሉ በጠፋ ሁኔታ ያላንዳች ንግግር እቤት ደረስን። እንደ ገባን የሰራችው ሥራና የሰላምታ አሰጣጧ ሁሉ ተገቢ እንዳልነበር በጽሙና ነገርኳት። እሺ አልደግሞ ከማለት ሌላ ምንም አልተከራከረችኝም ነበር። ባይገርማችሁ አንዳንድ ጊዜ ከቤት ቁጭ ብዬ የእሷን እድገት እንደሞኝ በሐሳቤ ስጠልና ሳነሳ ቆይቼ ለራሴ እየተንከተከትኩ ስቃለሁ። መቼም እናንተ የምታውቋት ይቺ የዛሬቱ ወርቅ ያንጠፉ ይቺ ውዷ ሚስቴ በምግብ ምርጫ በኩልም ቢሆን ቀድሞ እንዲህ አልነበረችም። ዛሬ ምንቸ ተብሹን፣ አልጫውን፣ ቀይወጡን፣ ዱለቱን፣ ላዛኛውን፣ ፓስታ አልፉርኖን፣ ስፓጌቲውን፣ ቢስቴኩን ስትሰራው ለጉድ ነው። ሰርታም ደግሞ የተመጣጠነ ምግብነቱ ደረጃ ተጠብቆ ሰዓትና ቀኑ ሳይስተጓጎል እንድንበላ ስታደርግ ታስደንቀኛለች። ይቺ ወኔቱ ሚስቴ ወርቅ አንጠፉ የትናንትናዋ ስኳር ቃሚ። የሚስቱን አጢአት የሚያወራ ሰው ደካማ ነው አትበሉኝና፣ የስኳር ነገር ከተነሳ የወርቄን አንድ ትዝታ አላውጋችሁ። የእሷ ትዝታ ማለቂያም የለውም። ጊዜው ያው ከኤርኖ ተቀይረን ፍቼ ከተማ የገባንበት ወቅት ነው። ጠዋት ወደ ትምህርት ቤት ከመሄዴ በፊት ወደ ሱቅ እየሄድኩ ግማሽም ሙሉም ኪሎ ስኳር እየገዛው ሰጥቻት እሄዳለሁ። ወይ ቀን ላይ ወደ ማታ ጓደኞቼን ይዤ መጥቼ ሻይ እንድታፈላለን ስጠይቃት ያ መበጥበጫው የለም ትለኛለች። ነገሩን ችላ እያልኩ ከሱቅ ገዝቼ ሻያችንን እየጠጣን ጥቂት ቀናት ሰነባበትን። ታዲያ አንድ ቀን ረፋዱ ላይ ተመልሼ ከጓደኛዬ ጋር ወደ ቤት መጣን። አረፍ አረፍ እንዳለን ወርቄ ሻይ አፊልን አልኳት። ፈገግታ ሰጥታኝ ዝም ብላ ታይን ጀመር። ምን ነው ምን ሆንሽ? ሻይ አፊልን እንጂ ወርቄ አልኳት። ያ መበጥበጫው አልቋል እኮ አለችኝ እንደተለመደው። ወደ ጓዳ ይዣ ገባውና ጠየቅኳት። ጠዋት አንድ ኪሎ ገዝቼ ያልሰጠውሽም ነበር እንዴ አልኳት። ታዲያ ቁርሴን በላሁት፣ በኋላም ቢርበኝ ምሳ አደረግኩት። ምን አለው ብለህ ነው አለችኝ። እንዴ ስኳር እኮ እንደ እንጀራ አይበላም፣ ለምን እንጀራ ወይም ዳቦ አልበላሽም? ድርጊቷ ሊያስቀኝ ቢኮረኩረኝም እጄን አልሰጧትም። አይ ንጉሥዬ፣ እንጀራ ምን ጣም አለው ብለህ ነው? ሳር ነው ይህ እኮ እንዲያው ተማሪ ይመረጣል አለችኝና ጥላኝ ወደ ማድ ቤት ገባች። ክፉ ቃል አልወጣኝም። ተከትያት ሄድኩና እንዲሁ በደፈናው ስኳር መቋሟ ለጤናዋ ጥሩ እንዳይደል ገልጬላት ዳግም እንዳትቀም ቃል አስገባዋት። እንደ መጀመሪያዎቹ ሰሞኖች አታብዛው እንጂ ስኳር መቋሟን እንኳ በአጭር ጊዜ ያልተወችውም ነበር። ታዲያ ዛሬ ልጆቿን ስትመክር ስኳር መቃም ጥርስ ይጨርሳል፣ ወስፋት ያመጣል፣ ደግሞም ወስፋት ይቆልፋል እያለች
ስኳር ሲቀም ያገኘችው ልጅ ስትቆጣ ታስገርመኛለች። ይቺ ትናንትና ቤቢ ፊያት አውቶሞቢል ስታይ ንጉስዬ ስርቅ አርጋ አምጣትና ጡቴን እያጠባሁ ላሳድጋት ትለኝ የነበረችው ወርቅ አንጠፉ ዛሬ በፊዚክስና በኬሚስትሪ ከፍተኛ ውጤት የምታመጣ የ11ኛ ክፍል የአውቶ መካኒክ ተማሪ ሆናለች። እኔ የቋንቋ መምህር በመሆኔ ስለ ፊዚክስና ስለ ኬሚስትሪ ዝቅተኛ እውቀት እንዳለኝ ገምታ አንድ መኪና ነዳጅና ዘይት ካልተሰጠው ማርሹ የሚቀያይር ካልሆነ ፍሪ ሲሆኑ ከታፈነ ወይም ከተቃጠለ ሄድም ትለኛለች ማታ ማታ። መቼ ምን እላታለሁ? አዎ ልክ ነሽ እያልኩኝ የተማሪዎቼን ድርሰት ወደ ማረም ከመመለስ በስተቀር ምን ይባላል ሌላ? ብቻ አንድ ሁኔታዋን አልወደድኩላትም። መቼም እናንተ በቅርብ እንደምታውቋት ሁሉ ያ ኩባያ ቁመቷ አልጨመረም እንጂ ውበቷ እንደ ጨረቃ ደምቆ እንደ ፀሐይ ያበራ ነው። ታዲያ ድሮ ከነብነብሽን አውርጂ ቀፎ ቆሯጭ አትምሰይ ስላት አሻፈረኝ ይበርደኛል እያለች በነጠላዋ ተሸፋፍና እራቷን ትደብቅ የነበረችው ወርቄ ዛሬ አጭር ቀሚስ ለብሳ ጉርድ ሹራብ ደርባ ደረቷን ገልጣ ሹል ጫማ ተጫምታ ከቀናስሬ ወደ አደባባው ብቅ ማለት ስታበዛ ታስቆጣኛለች። ገና ከቤት ወጣ ስትል ሰላምታ ለሰፈርተኛውና ለመንገደኛ ሁሉ ታበዛለች። ታዲያ አይቷት ዝም የሚላል አይመስለኝም። ገሚሱ በአፉ ሙሉ ያጓምጣታል። ገሚሱ በአይኑ ይስላታል። ገሚሱ በልቧ መልካታል። ገሚሱ በእግሩ ይከተላታል። ይህ ሁሉ ግምቴ ደግሞ ውሉን እንደማይስት እርግጠኛ ነኝ። ታዲያ እናንተስ ብትሆኑ በእኔ ቦታው ናችሁ የእኔ ዛሬዋን የወርቄን ሁኔታ ስታጠኑት ሰላም ይኖራችኋል ወይ? እንጃ አይመስለኝም። እንዴት ሆኖ ብቻ ለማንኛውም ይህን ሁኔታዋን እንድታርም ዛሬ ማታ ብርቱ ምክርና ተግሳጽ ልሰጣት አስቤያለሁ። ግን ምን ልበላት? መቼም ከሰው መማከር ጥሩ ነው እና የእናንተን የወዳጆቼን ሀሳብ እፈልጋለሁ። እና ምን ልበላት? በሏ መቼም ወዳጅ ለችግር ጊዜም ጭምር ነው። ድራፍት ቁጭ ብሎ ለመጠጣ ብቻ እኮ አይደለም ወዳጅነት። እና ወርቄን ዛሬ ማታ ምን ልበላት?